إلهي بزنته لنكا مران منقدون انداوك أسجلين ليازو قمدو بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. شما قل لي أبات واتات لجون يهي من دمنا بلوي تيقوال لجوم أباي قرانو بلوي ملسال كتنش قيتابو هلا بدقامي تيقوال لجوم قرانو بلوي ملسال لسوستن ياقيزي سي تيقو لجو بسجت علنا أباي ألسم هاني مندي قرانو ألقوكو يلوال أباتم تنش قيتو لارتن ياقيزي لجي يهي من دنو بلو سي تيقو لجو بتام تبسات جنة تمسا سايت إياكين لمن تقاق مهت أيكين يادنا قرانو ألقوكو أيقبها مندي إيلال عجيب. كزي عم أباتو ودا كفلو يهيدنا يارجى دبترن أوتتو للجوي ستوال لجوم كالتو سيانبو زاري كتنشو لجيقار أدجي كتشبلن الجن أنسانا ودا زافو إيتاكونا أباي إيهي مندنو بلو سيت أيكين አከፌ እየሳምኩት ቁራኑ ልጅ አልኩት። ትንሹ ልጅ ይሄን ጥያቄ እየደጋገመ ለ23 ጊዜ ቢጠይቀኝ ደስ ይላል መልስኩለት። አንብቦ እንደጨረሰ የልጁ አይኖች በእንባ ተሞሉ። ስክስክ ብሎ ያለቀሰ አባዬ ይቀርበልኝ አለ። አባት ፈገግ እያለ አልተቀየምኩህም ልጅ እንዲያውም የልጅነት ጊዜ ትዝ ብሎኝ በደስታ ተሞላው ብሎ መለሰለት። አባት ማለት የመልካም ሁሉ በር ነው። ይህንን በር የፈለገ ይክፈተው የፈለገም ይዝጋው። ዘጊው ሆይ ኋላ ነገሩ ሁሉ ቢዘጋጋብህ ራስህን እንጂ ማንንም አትውቀስ። ያ አላህ የአባቶቻችን ነገር አድራህን ላሉት አፊያን ለሞቱት ጀነትን ወፍቅልን። يا الله أباس مالت والله تلك زقانو بهيوت كالو عدرا تنكباك واجو بهيوت كالينو دعا عدر قولاتشو أباس النت نتو قرتتو كستو كوسسو جرباو بهازن قوبتو بزو شكم جانك أولاي تدراربو أنتن يانو رحال فققت الزند دكامنا مكران بجاوني الشكمال የሚያስፈልግህን ለማሟላት ብዙ ለሊቶችን ሳይተኛ ያነጋል። ላንተ ለመስጠት ራሱን ከብዙ ነገር ይነፍቃል። ላንተ ክብር ራሱን ዝቅ ያደርጋል። አባትነት በአላህ ይሁንብኝ። እድሜህን ሙሉ እሱን ያገለግልክ ብትኖር ድካምና መስዋዕትነቱን መክፈል ፈጽሞ አይቻልህምና ዛሬ ቢደክም ሰውነቱ ቢዝል ኡፍ እንኳን እንዳትለው። ሰለፎቻችንን ተመልከቱ። ታላቁ ታቢዒ ሐሰን ኢብኑ ዓሊ ወላጆቹን በመኻደም ይታወቃል። ጓደኞቹ በዚህ ተግባሩ ይደነቁበታል። አንድ ቀን ተሰብስበው ሳለ ለወላጆችህ የምታደርገው መልካም ነገር ልባችንን ይገዛዋል። ከናተህ ጋር ግን አንድም ቀን ስትበላ አለማየታችን ያስገርመናልና ምክንያቱ ምን ይሆን በማለት ጠየቁት። መናገር ባይፈልግም ጥያቄው ውስጡን ረበሸው። አዎ አለና ዝም አለ። በረጅሙ ተነፈሰና መልሶ ንግግሩን ቀጠለ። ባልናገረው ደስ ባለኝ፣ ካስገደዳችሁኝ ግን ነፍስ ካወቅኩበት ጊዜ አንስቶ ከእናቴ ጋር አንድም ቀን በልቼ አላውቅም። እናቴ አይኗ ያረፈበትን ነገር በልቼ አላህ ዘንድ ባለው መዝገብ ላይ ወላጁን በዳይ ተብሎ እንዲጻፍብኝ አልፈልግም በማለት መለሰላቸው። አጂብ
ይህ ደግሞ እስር ቤት ነው። ቁርአን መኽሉቅ ነው የሚለውን መርህ ያልተቀበሉት ታላቁ ዓሊም ያህያ አልቡርሙኪ በዘመኑ መንግሥት ተቀፍድደው ከነ ልጃቸው ዘብጥ እያወረዱ፣ አዛውንቱ ሸይኽ አካላቸው የደከመ ከመሆኑ ጋር ሌሊት በቀዝቃዛ ውሃ ውዱእ ማድረግ እየከበዳቸው፣ ብርዱም ሰውነታቸውን ለህመም እያጋለጠው መጣ። ይህን የተመለከተው ልጅ አባት ዓይናቸው ተከድኖ እረፍት እስኪወስዱ ይጠብቅና ውሃውን በማንቆርቆሪያ ይዞ ሆዱ ላይ ይለጥፏል። ከሰውነቱ የሚመነጨው ሙቀት ውሃውን ያሞቀለት ዘንድ ሌሊቱን ቆሞ ያነጋል። አባት ከእንቅልፋቸው ሲነቁ አባቴ ሆይ ውዱእ ያድርጉ በማለት ማንቆርቆሪያውን ያቀብላቸዋል። አጂብ! ወላጆችን ማክበር ቦታ እየሰጠ ነው አይደለም። በንቀት ዓይን የሚመለከታቸውም ብዛቱ ወላጅ አባት ለልጆቹ ለቤተሰቡ ሲል ክብሩን ዝቅ የሚያደርግ ደፋ ቀና በማለት ከላቡን ጥብጣቤ ሊያስከብራቸው የሚታገል ታላቅ ፍጡር። ብዙዎቻችን የአባቶችን ዋጋ ካጣናቸው በኋላ ነው የሚገባን። ወላሂ በሕይወት እያሉ ለዘላለም ይኖሩ ይመስል አናስታውሳቸው። ሌላው ቢቀር ስልክ እንኳን ደውለን ጤንነታቸውን ለመጠየቅ ትዝም አይለንም። ይህንን ዓለም በሞት ሲለዩ ግን ያኔ አባትን ዋጋ ይገባናል። ምን ያደርጋል ግን ከረፈደ በኋላ ሆነ። ብንጮህ፣ ብናለቅስ፣ ብናዝን መመለስ የማንችለው ትልቅ ውድ የሆነን ፍጡር አጣን። አንዱም የጀነት በርም ይዘጋብናል። ስለዚህ አደራ ወዳጆች፣ አባቶቻችን በሕይወት ያሉ እንደሆነ የሚገባቸውን ብቻም ሳይሆን ከሚገባቸውም በላይ እንውደዳቸው፣ እናክብራቸው፣ እንጠይቃቸው። ትብብራችንም የሚሹ ከሆነ አለሁልህ አባቴ ብለን ድምፃችንን እናሰማ። አላሁመ እግፊር ሊአቢ ወርሐምሁ። አላህ ሆይ አባቴን ማረው፣ እዘንለትም። ወዐፉ አንሁ ወአክሪም ኑዙለሁ፣ ይቅር በለውም መኖሪያውንም የተከበረ አድርግለት። ወወሲዕ ሙድኸለሁ፣ መግቢያውንም አስፋለት። ወነቅሂ ሚነል ኸጣያ ከማ ዩነቀ ሰውቡል አብየዱ ሚነል ደነስ፣ ነጭ ልብስ ከቆሻሻ እንደሚጸዳው ከኃጢአት አጽዳው። ወአብድልሁ ዳረን ኸይረን ምን ዳሪህ፣ ከነበረበት መኖሪያ የተሻለን መኖሪያ ስጠው። ወቂሂ ፊትነተል ቀብሪ ወዓዛብ ናር፣ ከቀብር ፈተናና ከእሳቱ ቅጣት ጠብቀው። አላሁመ ርሐም መን ማተ ቢዱንያ ወለም የሙት ቢቁሉቢና። አላህ ሆይ አዱንያን በሞት ለተለያት እልባችን ውስጥ ግን ሕያው ለሆነው እዘንለት። አላሁመ ርሐም አቢ ወአስኪንሁ ጀነተክ። አላህ ሆይ ለአባቴ እዘንለት፣ በጀነትህም አኑረው። አላሁመ ርሐም አቢ ተሕተ ቱራብ። አላህ ሆይ ከአፈር ስር ለሚገኘው አባቴ እዘንለት። ወአስዒድሁ ፊ ጀነት ልፍርደውስ ከማ አስዓደኒ፣ በሕይወት እያለ ልክ እኔን እንዳስደሰተኝ በጀነት ልፍርደውስ አስደስተው። አላሁመ ርሐም መን ዐዘ ዐለየ ፉራቅህ። አላህ ሆይ መለየቱ ለከበደኝ እዘንለት። ያ ረብ ኢነ አቢ አግላ መን ፈቀድት፣ ይርሐምሁ ቢረሕመቲክ ወጅማዕኒ ብሂ ያ ረብ ልዓለሚን። አላህ ሆይ ከተለዩኝ ሁሉ አባቴ ልዩ ቦታ አለው፣ በእዝነትህ ዐይን እየው። ከሱም ጋር ሰብስብኝ አንተ የዓለማቱ ጌታ ሆይ። አላሁመ ርሐም አቢ አለዚ ረሐለ ሚነ ዱንያ ዱነ አን ይወዲዐኒ። አላህ ሆይ ሳይሰናበተኝ ከአዱንያ በሞት ለተለየው አባቴ እዘንለት። ረቢ ርሐም መን ናመ ቢአሕዳኒ ቱራብ። ጌታዬ ሆይ በመሬት ስር በአፈር ታቅፎ ለተጋደመው አባቴ እዘንለት። አላሁመ ጃዚ አቢ ዐን ልእሕሳን ኢሕሳና ወዐን ልኢሳአቲ ዐፍወን ወግፍራና።
اللهوي عباتي لسروا ملكم سرع بملكم مندو لسروا طفاتهم مهرتهننا يكرتهن لقسو. اللهم إن كان أبي محسنا فزد من حسناته. اللهوي أباتي ملكم سري كنبرة من دون جمر اللت، وإن كان مسيئا فتجاوز عن سيئاتي. أطفي كنبرم طفات ألفوا. اللهم ارحم أبي رحمة تسع السماوات والأرض. اللهوي سماياتنا النامدر إم يأكل أزمت لقسه. اللهم اجعل قبره في نور دائم لا ينقطع. اللهوي قبر ما يقارط ابراهام ابرو. اللهم اجعل قبر ابي روضه من رياض الجنه. اللهوي يا باتين قبر يا جنه جفي ادركلت، ولا تجعله حفره من حفر النار كجهنم قدوادوج عنده قدواد اتدركو. اللهم ان ابي كان يشهد انك لا اله الا انت وان محمدا عبدك ورسولك. اللهوي أباتي كانت وج للا أملاك دليل لنا نبي محمد عليه الصلاة والسلام ملك تنهنا باري أحمون يمسكر نبر، وأنت أعلم به فارحمه بهما سلسهم أنت يبلد توقع له بننهم إذن اللت. اللهم اجمعه مع النبيين والصديقين والشهداء والصالحين. اللهوي كنبياتك كونتنك كسماءتاتنا كدقاق سوشكار سبسبو، واجعله رفيق النبي عليه الصلاة والسلام في الجنة بجنة يا نبي عليه الصلاة والسلام قربت اندهون أدركه. يا الله